ሰላም ሰላም ይቱ ይቻላል ቤተሰቦች፣ እንደምን አላችሁ? ዘነበ በላይ ነኝ ከባህር ዳር ኢትዮጵያ። ከወንድሜ መኳን ታከለ ጋር አብረን በመሆን ባህላዊ ትራዲሽናል የሆኑ የኢትዮጵያ ማንኛውንም የሙዚቃ መሳሪያው የባህላዊ ሙዚቃ መሳሪያዎችን በማዘጋጀት ለሚፈልጉ ለውጭም ለሀገር ውስጥም ላሉት ደንበኞቻችን እየላክን ያለ ነው። ዛሬ የምንገኘው የኢትዮጵያ ፖስታ ድርጅት ውስጥ ነው ያለ ነው። ያው ከተለያዩ ቦታ የምንልካቸው መሳሪያዎች አሉ። እነሱን ለመላክ ነው የመጣ ነው። ወንድም ባንክም ያው እየቀረጸ ነው ያለው ከፊቴ ማለት ነው። ዛሬ የማሳያችሁ ያው አሁን ያው በደንብ እያሻሻለ ስመጣ አንዳንድ ኮሚቴዎችን እየተቀበልን ኬዞችንም እየሰራን እያዘጋጀን ያለ ነው። በክራር በሚታዘዙት መሳሪያዎች ልክ ኬዝ እየሰራን ያለ ነው። ራሳችን ይሰራል ማለት ነው። ስለዚህ ያው እዚህ እንደምትመለከቱት አሁን በጣም አሪፍ የሆነ ሀርድ ኬዝ አለ። ከውስጥ ላይ ደግሞ ምን እንዳለ ደግሞ አሳያለሁ። ይህን የመሰለ ክራር ከውስጥ ላይ ነው። ምክንያቱም ይሄ ሁሉ ተሰርቶ ይሄንን ደግሞ መያዣ መሰራት አለበት ብዬ አስባለሁ። ይሄን ይመስላል። ምርጥ ክራር ነው። በጣም ክብደቱ በጣም ቀላል ነው። ቶኑ በጣም ነው የሚያምር። በሳውንድ ሲስተም በደንብ የሚሰረ በባዶም ድምፅ አለው እና እንደምትመለከቱት ምንም አይነት እንትን የለውም። ከዛ እዚህ ጋር ደግሞ ትራንስፖዝ ገጥመነዋል። ትራንስፖዝ ማለት ስንጫወት ሜጀር ላለመቀየር ከፍ ዝቅ ማድረጊያ ማለት ነው። የዚች ጋር ቢት ያለች እሷን ላላ በማድረግ ወደ ላይ ወደ ታች በማንሸራተት መቃኘት መጫወት እንችላለን ማለት ነው። ስለዚህ ይሄ ደግሞ ትራንስፖርትን በማትፈልጉበት ሰዓት ደግሞ እዚህ ጋር ያሉ ቢቲዎችን በመፍታት ይሄ መነሳት ይችላል። ይሄ ራሱ ተነስቶ ደግሞ ኖርማል ክራር መሆን ይችላል። ሁለተኛ ክራር መሆን ይችላል። ስለዚህ ያው ፒካፑን ፒካፕ ስለት ሞልታል አውትፑት አለው። እዚህ ጋር ደግሞ ኦን ኦፍ አለው። ያው እንደምታዩት እነዚህ ከውጭ ነው የምናስመጣ፣ ከአሜሪካን ሀገር ነው የሚመጡ። በጣም ቀረጥ ተቆርጠው የእኛን ሀገር እንትን ታውቁታላችሁ። ያው በጣም ቀረጥ ላይ እየተቸገረ ነው፣ ግን ስራውን ላለመተው ግን እልክ ይዞ ነው እንትን እያልን ያለ ነው። እና እነዚህ አሁን አገር ውስጥ አይገኙም፣ አይሰሩም። እዚህ አይደለም እንትን የሚሉት የሚገዙት ሌላውን ነው እንጂ ይህንን መቃኛውን የምታዩትን እነዚህም ይህን አክሰሰሪውን በሙሉ ከውጭ ነው። ቀረጥ ብዙ ከዋጋው በላይ 2-3 እጥፍ ቀረጥ ተቆርጦ ነው የሚመጡት። እና በጣም ውድ የሚባለው በጣም አሪፍ ወደ እስራኤል ሀገር ነው ወንድማችን ጌትሽ ማለት ከእስራኤል ሀገር ነው ያዘዘው። ያው አሁን ፖስታ ቤት ውስጥ ስለሆነ ያለ ነው እንልከዋለን። ያው እንደምትፈልጉ አድርገን የሚሰራ ነው። በምርጫ መሰረት ማለት ፒካፑን የምትፈልጉ ሁሉንም አድርገነዋል። እና ይህንን ይመስላል። ልጅሽን ሲደርስ እንደምትወደደ በጣም እርግጠኛ ነኝ። በጣም አመሰግናለሁን። ጌትሽ እንግዲህ በጣም እናመሰግናለን። እኛንም በጣም በርቱ ስለምትለን ማለት ነው። ለባህላዊ ሙዚቃም ለክራርም ለሰጠው ፍቅር ደግሞ እኛም በጣም ከልብ እናመሰግናለን። በጣም እናከብራለን። እኛ ጌት ሲደርስ ያው እንደምትወደድ በጣም ተስፋ አለን። አመሰግናለሁ። ከወንድሜ ጋር ነው ያለ ነው። ጌትሽ በጣም አመሰግናለሁ። አሁን ወደ ፖስታ ቤት ሂደን እንልካለን ማለት ነው። ይኸው ይህንን ባጉ እፈልጋለሁ ስላል ባጉንም ራሳችን ለብዘን መቱ ልክ እዚህ ጋም ው የተለያዩ ገመዶች ምናምን ማስገቢያ ደግሞ እንትን አለው ፒስ አለው ማለት ነው። ለዚህ ሆኑ በጣም ቀላል፣ በጣም ቀላል። ምክንያቱም በእጅ ይዘነው ከምንዞር ሌሎችን በራሳቸው በቁመታቸው ማለት ነው። ስለዚህ ይህን ይመስላል። አሁን
ወደ ፖስታ ቤት ውስጥ ና ወንድም ቴንክ ዩ ሸር ሰብስክራይብ አድርግልን። በአል መሳሪያዎቻችን መታወቅ አለባቸው። ታንክ ዩ አመሰግናለሁ።